የወልዲያ ከተማ ነዋሪ የሆነችው ወይዘሮ አለምነሽ ወርቁ የትህነግ አሸባሪ ቡድን በአማራ ክልል ላይ ወረራ ሲፈጽም የደረሰች ነፍሰ ጡር ነበረች። እንደ ሀገራችን ባህል የምትታረስበትን ሁሉ አዘጋጅታ በሰላም የምትገላገልበትን ቀን እየጠበቀች ባለችበት ጊዜ የትህነግ ወራሪ ኃይል በአማራ ክልል ላይ ወረራ ሲፈጽም ሁለት ነፍስ ይዛ ወደ ደሴ ከተማ ለመፈናቀል ተገደደች። ከሶስት ቤተሰቦቿ ጋር ወደ ደሴ ከተማ የመጣችው አለምነሽን ልበቀናው የደሴ ከተማ ነዋሪ አቶ አለባቸው ደምሴና ባለቤታቸው ይህ ቀን እስኪያልፍ እነሱ ከእሱ ጋር እንዲኖሩ አስጠግተዋቸዋል። ቤት እየፈለጉ ነው። ከእህቷ እሷና ሌሎች ሁለት ወንዶች አሉ አብረው እና ያቺ ህጻን ልጅ ቤት እያንኳኩ በየቤቱ ይፈልጋሉ። አብዛኛው ሰው ደግሞ እዚህ አካባቢ የመንግስት ሰራተኛም ስለሆነና በሩ የተዘጋ የተቆለፈ ስለሆነ ሰው ምንድን ነው አይልም። በቃ አብዛኛው ሰው የለም በቤቱ እና እኔ ያገኘሁባቸው ቤት እዚህ እኔ ቤት ፊት ለፊት የነበረው ነው። አንኳኩተው አልከፍትዳቸውም ሲሉ እሷ ህፃኗ ደግሞ እዛ ገባለሁኝ በሩን ሞጭጫ አገኘኋት። እኔ አቶ አለባቸው ከባለቤታቸው ጋር ተማክረው አራቱን የቤተሰብ አባላት ከተረፋቸው ላይ ሳይሆን ካላቸው ላይ ቀንሰው ለማካፈል ወሰኑ። ቤት እኔም መፈለግ ጀመር። ስልክ ተቀያየን፣ ቤት ሊገኝ አልቻል። ከዛ በኋላ ልወልድብኝ ነው ጋሼ ምናምን አለችኝ። እሷ ይቺ ትበቃችኋለች ስላቸው እናንተ ትቸገራላችሁ እንጂ ይበቃናል አሉ። አሁን ሳየው በቃ እንደዚህ ሆና መሬት ደግሞ መተኛት እንደሚከብዳት እንትና አልኩና እናንተ ይህዝ ትተኛላችሁ የዚህ ፍራሹ ላይ፣ ስለዚህ ልጆቹ እዚያ የተኙ አልጋውን ለእሷ እንስጣት እና እቃም የሚሰራሩበት አድርገን ያው ሰጠናቸው። ይህን ሁሉ ቤት እኔ አሁን እያለኝ ነው እና ሰው እንዴት ለአንድ ሰው ማስጠጋት ያቅተናል? ከባለቤቴ ጋር አወራን። በቃ እንቅልፍም አልተኛ የህፃኗ አለ ያመጣጣቸው። በአቶ አለባቸው ደግነት ከጭንቀቷ ተላቃ ምንም ሳይጎልባት እየታረሰች መሆኑን ወይዘሮ አለምነሽ ወርቁ ትናገራለች። ያው ቤት የሚከራይ ካላገኘን እንዴት ነው የምንሆነው እያልን በየቀኑ እየፈለግን፣ የምትከራዩ ቤት ብታገኝ ራሱ ምንም አይነት እቃ ምንም አልነበረን። ከዚህ አሁን እነሱ ሁሉን እቃቸውን ሰጥተው ምን ብለው ባዶ ቤት ነበረኛ ልንገባ የነበረው ያው ከዛ ውጭ ደግሞ ሌሎቹን ሰዎች ሁሉ ወልዳ ተፈናቃይ እኔ ቤት አለች ያስጠገኋት እያሉ እንዲረዱንን ብዙ ነገር ሞቁ ምናምን መኮሮኒ በቃ የተለያየ ነገር በሙሉ ያመጡ ነበር። ጎረቤቶች ልብስ፣ ሁሉን ነገር እንዲረዱን ሰው ሌላ ሰው ሁሉ እንዲረዳና ለሌላ ሰው ሁሉ ይነግሩልን ነበር። የወይዘሮ አለምነሽ ቤተሰቦች ለተደረገላቸው ነገር ሁሉ ማመስገኛ ቃል አጥሯቸዋል። አሁን ያዛት ምጥ ነው ምለው ወታ ስትሄድ ደግሞ በእኛ አገር ባህል ታውቂያለሽ፣ አራስ ወልዶ በስርዓት ተጋርዶለት ምናምን ጫጫታ እንዳይሰማ ነው አይደል በስርዓት የሚታረሰው። እሷ ግን ያንን አታገኝም ብዬ በጣም ተጨንቄ ነበር። ከዛ እንደገና ጋሼ ደወለልን፣ በጧት መጣን፣ አግኝቼላችኋለሁ ይሄ ይበቃችኋል ምናምን አለ። እኔ ምንም አላልኩኝ፣ ምክንያቱም የራስሽን ቤትም ሰተሽ ይሄ ይበቃችኋል ብሎ መጠየቅ የደግነት መጨረሻው ጫፉ ስለሆነ ምንም አትይም። ሁሉም ማህበረሰብ በቻሉ አቅም የተቸገሩ ወገኖችን ይርዳ የሚሉት አቶ አለባቸውና ባለቤታቸው ከጎናቸው የሆኑ ጎረቤቶቻቸውንና ጓደኞቻቸውን አመስግነዋል። እንደዚህ ሁና በሰላም ስለተገላገለች እግዚአብሔርን አመሰግነዋለሁ። ጎረቤቶቼ ልክ እኔ የወለድኩ ያህል ነው የተሰማኝ። በጣም ብዙ እንዲወልዳለች እኔ ቤት አለ ስላቸው ሁሉም ጎረቤቶቼ እየመጡ ልብስም የልጆቻቸውን ልብስ አጣጥፈው እንዳይደብራቸው እያሉ የባለቤቴ ጓደኞች በፌስቡክ የሚያዩ መጥተው ስለጠየቁልን እግዚአብሔር ይስጥልን። በዚህ አጋጣሚ እኔ እድለኛ ነኝ ነው የምለው፣ ምክንያቱም አሁን ለእኔም እግዚአብሔር ነው የሰጠኝ ይሄን ቤት። እንደዚህ ሁነን እኛ እንደዚህ ነጻ ሆኖ የኛ የሰላም ሀገር ሆኖ ይሄንን በማድረጋችን ለእኛ እድለኝነት ነው።